I know I'm a rainbow guy. ሃሌሉያ ኢየሱስ ለዘላለም ጌታ ነው ተባረኩ እንደምን አላችሁ ቅዱሳን በእያላችሁበት የእግዚአብሔር ሰላም ይብዛላችሁ እንግዲህ ሰሞኑን ወደናንተ አልመጣሁኝም ዛሬም ትንሽ በጣም ብርቱ የሆነ ሐሳብ ይዤ የመጣሁት ወደናንተ ትንሽ በጣም ብርቱ ሐሳብ ኢየሱስ ጌታ ነው እንዴት አድርጌ ወደናንተ እንደማቀርበው አላቅም ግን ሰሞኑን አንድ ነገር በጣም ያሳሰበኝ ነው አንድ ነገር ምድራችን ላይ
የእግዚአብሔርን ቃል አንስተው ለራሳቸው ሐሳብ የሚተረጉሙ ሰዎች አሉ። ኦኬ ሰላም ሾ ኦፍ የሚል አለ። ጌታ ይባረክ፣ ስለሱም እግዚአብሔር ይባረክ። ሾ ኦፍ አሁን በጣም ብዙ ጥያቄዎች እንዳሉባችሁ አቃለሁ። ብዙዎቻችሁ እሰይ እንኳን ሾ ኦፍ ሆነ፣ በጣም እግዚአብሔር ይባረክ። እንኳንም ሾ ኦፍ ማድረግ ሲያምረኝ የቢራ ጠርሙስ ይዤ ወደ እናንተ አልመጣሁ። ክብር ለኢየሱስ ይሁን። በዚህ አይነት ነገር ላይ በጣም እምመልስላችሁ ሰዎች አላችሁ። እግዚአብሔር ያደረገልኝ ነገር ለእናንተ ለማሳየት መጥቼ አላቅ። ያደረገውን ጌታ ግን ለእናንተ ላወራችሁ መጣል። ሳሚ ሾፍ አደረገ የምትሉ ከሆነ እንደዚህ እንድኖር ያደረገን ጌታን ማሳያችሁ እንጂ ያደረገልኝ ነገር አልነግራችሁ። ያደረገልኝ ነገር ደግሞ ብነግራችሁ ራሳችሁን ነው የሚያማችሁ። ያማችኋል በጣም በቃ። አንድ ታዋቂ ታቁታላችሁ አይ ቲንክ አሁን በህይወት የለምና ቅጣው እጅጉ የሚባል ሰው ኢትዮጵያ ገብቶ ኢንተርቪው ሲደረግ አንድ ነገር ተናገረና ቅጣው እጅጉ እንደዚህ ነው ምናምን ሲል ስለስራው ብዙ ነገር ተናገረና ጋዜጠኛው እየጠየቀውና ከመጠየቁ በፊት ምናለው ጋዜጠኛው የፈለከውን ነገር ጠይቀኝ ደሞዜን ብቻ ትጠይቀኝ አለው የሚባል ነገር ሰማውና እኔ እግዚአብሔር ያደረገልኝ ነገር ብነግራችሁ ራሳችሁ ነው የሚያማችሁ። በተለይ እንደዚህ በቀናት ግብግብ ለምትሉ ሰዎች ማለት ነው። እኔ እግዚአብሔር ያደረገልኝ ነገር ተናግሬ አላቅ እንዳደረገኝ ኖራለሁ እንጂ። አሁን ለምሳሌ እንደዚህ እኔ እየኖርኩኝ ነው እናንተ ጋር ለመቅረብ ብዬ ያደረኩት ምንም ነገር የለም። አሉላችሁ እንጂ የእናንተ ሐዋርያት ነን የምትሏቸው ነቢያት ነን የሚሉ ሰዎች ሰዓታቸውን እንደዚህ ያደረጉ ትላልቅ ባልቦላ መቁጠሪያ የሚያክል ሰዓት እንትም ይዘው ምናምን የሚኖሩ አሉላችሁ። እነሱ ሾፍ ማለት እሱ ነው። እኔ እየኖርኩኝ ነው፣ ሾፍ እያደረኩኝ አይደለም፣ እየኖርኩኝ ነው። ባይሆን ወደ መጣሁበት አንገብጋቢ ጉዳይ ልግባላችሁ። እነዚህ በእናንተ ገንዘብ የሚዘንጡትን ጠይቋቸው። እኔ ማንም ሰው ስለማይሰጠኝ ሾፍ እንኳን ባደርግ እግዚአብሔር በባረከው ጉልበቴ ሰርቼ ነው የምበላው። ባረግ እንኳን ሾፍ እያደረገ ነው ካላችሁ ጌታ ስሙ ይባረክ። ጉልበት የሰጠኝ ጌታ ስሙ ይባረክ። በዚሁ አጋጣሚ ግን ሳልነግራችሁ የማላልፈው ነገር ባለጌ መሆናችሁ ይቅርታ ስለ ቃሉ፣ በጣም ባለጌዎች ናችሁ። ከኪሳችሁ ገንዘብ አውጥተው የሚሊየን መኪና የሚነዱትን ሰዎች ትታችሁ ከእናንተ 5 ሳንቲም ሳልቀበል የራሴን ኑሮ የምኖረውን ሰውዬ ለመናገር መጀመራችሁ ብልግና ነው። ይሄ ሁላችሁንም አይመለከትም። አሉ አንዳንድ ባለጌዎች ስላሉ ነው እንደዚህ የምነግራችሁ። ቆጣ ብለን ስንናገር ደግሞ ተሳደብክ ይላሉ። ስድብ አይደል፣ ብልግና ካራክተር። ባለጌ የሆነውን ሰውዬ ከባለጌ ውጪ ሌላ ምንም ልትሉት አትችሉም። ጨዋነ ልትሉት አትችሉም። ባለጌም ባለጌ ነው የምትሉት። ኢየሱስ ጌታ ነው። ሌባንም ሌባ ነው የምትሉት። ሌባ ሌባ ስለሆነ ማለት ነው። ስለዚህ ፕሊስ ከእንደዚህ አይነት ተራ የሆነ ንግግር ውጡ። ወንጌል ነው ባንተ የሚያምረው ሳሚዬ፣ በደንብ ነው የሚያምርብኝ። ወንጌልም ያምርብኛል፣ ኑሮም ያምርብኛል። በጣም በጣም አም ሶ ሃፒ። በምኖረው ህይወት በጣም ደስተኛ ነኝ። ክብር ሁሉ ለኢየሱስ ይሁን። በጣም ደስ ብሎኝ ነው ኑሮዬን የምኖረው፣ ደስ ብሎኝ ነው ነገሮችን የማደርገው። አንድ አጭር ነገር ብቻ ልንገራችሁ። አንዳንድ ሰዎች የእግዚአብሔርን ቃል እየጠመዘዙ የማይሆን ነገር እየተናገሩ ስለተመለከትኩኝ ማለት ነው፣ የማይሆን ነገር ነው የሚናገሩት። ገብቷቸዋል። የእግዚአብሔርን ቃል ይጠቅሳሉ፣ ግን ሲተረጉሙት ለራሳቸው ሀሳብ ነው የሚተረጉሙት። ከነዚህ ሰዎች ደግሞ እንድትጠበቁም ጭምር ነው ምነግራችሁ። ምክንያቱም እኔ ከእናንተ ደሞዝ አልፈልግም፣ የማናችሁንም መባና አስራት አልፈልግም። የምነግራችሁ ነገር እውነት ነው። እውነቱን ንገረኝ ካላችሁ የእግዚአብሔርን ቃል ይጠቅሳሉ እንጂ የሚደርሱበት መድረሻቸው ትክክል አይደለም። ለምሳሌ ዛሬ የሰማሁትን ነገር ወንድሜ ተክሉ የተናገረውን ነገር ወደ እናንተ ላምጣላችሁ። ወንድሜ ተክሉ የጠቀሰው የእግዚአብሔር ቃል ነው፣ ግን ትውልድ ሊነቃ ከሚገባው ነገር ውጭ እያወጣ አደንዛዥ እጽ ሲሰጠው ነው ያየሁት። እና ይሄ አደንዛዥ እጽ ትክክል እንዳልሆነ ለእናንተ ከእግዚአብሔር ቃል ተነስቼ ነው የምነግራችሁ። እንግዲህ እናንተ የተባለውን ነገር ከመስማት ይልቅ የቃሉን ሐሳብ አሁን ለምሳሌ እኔ ስተረጉመው ኖ የቃሉ ሐሳብ ይሄ አይደለም ብላችሁ የምትሉበትን የእግዚአብሔር ቃል መረዳት ማግኘት አለባችሁ። ዛሬ ስለ ኤማውስ መንገደኞች ወንድሜ ተክሉ ይናገር ነበረ እና ወንድሜ ተክሉ የሚናገረው ነገር ሰዎች የእግዚአብሔርን ነገር እንዳይፈልጉ፣ ሰዎች የእግዚአብሔርን ነገር እንዳይጠሙ የሚያደርግ አደንዛዥ እጽ ነው። ጌታ ኢየሱስ ይባረክ።
ሰዋተማ አላማም ኦኬ ደሱ ሰዋተማ አልከኝ አይደል አላማም ይሄ ሐሜት አይደለም ሐሜት ማለት በዚህ አጋጣሚ ልመልስላችሁ የማይሆን ኮሜንት ልመልስላችሁ ሐሜት ማለት ሰውየው ሳይሰማ ስለዛ ሰው ከጀርባ የምታወራው ነገር ማለት ነው ይኸውላችሁ በጣም ብዙ by the way የመጽሐፍ ቅዱስ ዕውቀታችሁን እንደምንመልስ አላቀም እኔ በራሴ ማለት ነው ብዙ የመጽሐፍ ቅዱስ የተዛባ ዕውቀት ያላችሁ ሰዎች አሉ የነሱን ዕውቀት ልመልስ ወይ ደግሞ ስለ ሪያሊቲ የሆነ ሐሜት የሚባለው ነገር መጽሐፍ ቅዱሳዊ መረዳት የማያስፈልገው ነገር ነው ሐሜት ማለት ስለ አንድ ሰው ከጀርባው ሰውየው ሳይሰማ ማውራትና የጉዳዩ ባለቤት ሲመጣ ዝም ማለት ነው ይሄ ነው ሐሜት እንጂ በአደባባይ እንደዚህ መናገር ሐሜት አይደለም ስለዚህ ደሱ የምትባል ሰውዬ ስላሐሜት ትምርት ቤት ሄደ ተማር ወይኔ ምልን ስማ ካሁን በኋላ ኃይለ ቃሉ ላልተጠቀም ይችላልሁ እንደዚህ አይነት ነገሮችን የምታደርጉ ሰዎች ብትጠነቀቁ ይሻላችኋል አለበለዚያ ይሄንን ፔጅ ለቃቹ መውጣት መብታቹ ነው ብዙ የማስተምራቹ ነገር አለ ለሚማሩ ሰዎች አስተምራለሁ ለማይማሩ ሰዎች ይሄ የማደንዘጃ እጽ መርፌ የተወጉ አርፎ ይቀመጣሉ ከእግዚአብሔር ቃል ተነስተ ባይ ዘ ወይ መጽሐፍ ቅዱስ ይናገራል ቃሉን እንደሚሸቃቀጡት እንደብዙዎች አይደለንም ቃሉ ይሸቀጣል ማለት ነው ይበረዛል ስለዚህ ዛሬ በዋናነት የመጣሁት የተክሉን ቪዲዮ አይቼ ቢሆንም ብዙ ደግሞ እንደዚህ አይነት ነገሮችን ቆሻሻ የሆኑ ከእግዚአብሔር ቃል ተነስተው ቃሉ የማይለውን የሚናገሩ ብዙ ሰዎች አሉ ቆሻሻ የሆኑ ምላቹ በቃ በጣም ቆሻሻ የሆነ ነገር የሚያመጡ አንድ ወዳጄ ሲናገር ምን አለ ጤፍ ከጂሶ ጋር ተደባልቆ በልተናል በርበሬ ከሸክላ ጋር ተደባልቆ በልተናል ነገር ግን እኔን የሚቆጨኝ የተሸቃቀጡ የእግዚአብሔር ቃሎች ነው አለ ሽቅጥቅጥ አድርገው የሚያቀርቡላችሁ ወንጌል ሸቃጮች አሉ ስለዚህ ወንጌል ሸቃጮችን ተጠንቀቁ ረፉ በሉልኝ እኔም አሁን እዚህ ጋር ነግራችኋለሁ እንግዲህ ወንድሜ ተክሉ የተናገረውን የእግዚአብሔርን ቃል እኔ ነግራችኋለሁ ሐሳቡን አነብላችኋለሁ ከዛ ተነስቼ እንደውም እሱ የኮነነው ነገር የሚበረታታ ነገር እንደሆነ አሳያችኋለሁ ከዚህ ከመጽሐፍ ቅዱስ ሐሳብ ማለት ነው ያነበበው ሉቃስ ወንጌል ምዕራፍ 4 ላይ ያለው ሁላችንም የምናቀው የእግዚአብሔር ቃል ነው እኔ ግን በደፈናው ዝም ብዬ እንትን ከመል አነብላችኋለሁ አነብላችኋለሁ ጌታ ኢየሱስ ይባረክ አዎ ጂጂ ባይ ኒው ካር ነው የሚለው አዎ አዲስ መኪና ገዛው ጌታ ይባረክ ጌታ ገዛልኝ አዲስ መኪና እንግዲህ ሁሉንም ኮሜንት መመለስ አልችልም አንድ እግዚአብሔር ቃል ላንብብላችሁና እኔም ወደ ወጣውበት ከቤት ወደ ወጣውበት ሐሳብ እሄዳለሁ ክብር ለኢየሱስ ይሁን የኤማውስ መንገደኞች የሚናገሩት ነገር አለ የኤማውስ መንገደኞች የሚናገሩትን ቃል አንስተው የተናገረው ኢየሱስን ከነሱ ወሬ ጋር ያለውን ነገር ልንገራችሁ ኢየሱስን ከነሱ ወሬ ጋር ሊደባልቁት ፈለጉ ይሄ ከተማ ሁሉ የሚያወራው ነገር አይደለም ወይ ከኛ ጋር ለምን አታወራም ብለው አሉት እሱ ግን አይደለም ብሎ አላቸው አሁን አተረጓጎሙ ራሱ አሁንም መተው ከተማ ሁሉ ከሚያወራው ነገር ጋር አንተ ለምን አታወራም ብለው ሊያሰሩ የሚፈልጉ ሰዎች አሉ አላወራም ነው ያለው የኤማውስ መንገደኞች ስህተት የሆነው በመጀመሪያ ደረጃ ወደ ኤማውስ መውረዳቸው ነው እንጂ ማውራታቸው አይደለም። ይሄ ከቃሉ ሐሳብ የምትረዱት ነው ልብ ብላችሁ ማውራታቸው አይደለም። ያወሩት ነገር ኮንሰርንድ የሆኑበትን ነገር ነው የተነጋገሩት። ስለዚህ ያወሩት ነገር ትክክል ነው ጤነኛ ነው መወራት ያለበት ነው እንደ አንዳንዶች ዝም ብለው አለማለፋቸው ኢየሱስን አስገኝቶላችኋል። ዛሬ ኖርማል የሆነን ህይወት እንድትኖሩ የሚያደርጋችሁ በሚወራ ነገር በሚጠየቅ ነገር በሚያስጮ ነገር እንዳትጮሁ የምትወጉት መርፌ ነው ይሄ ነው ኖርማል እንድትሆኑ ማለት ነው ኖርማል እንዳትሆን ብራዘር የምትወጋው መርፌ ይሄ ጸጥ እንድትደነዝዝ ናም እንድትሆን የእብድ ኪኒን የሚባል እንደዚህ ጅዝብ ብለ እንድትሄድ ማለት ነው እነዚህ ሰዎች ያደረጉት ነገር ትክክል ነው የኤማውስ ሰዎች የጠየቁት ጥያቄ ያነሱት የሚነጋገሩበት ነገር ትክክል ነው የሚያወሩት እኮ ልንገራችሁ አንድ ነገር የሚያወሩት ነገር እኮ ዮኒዬ ተክሉ ወንድም ነው በውስጥ መስመር ብትናገረው ብዙ ጊዜ አናግሬዋለሁ ዮኒ ማኛው እግዚአብሔር ይባርክ አንተም ጋር ያለው ነገር አናግሬዋለሁ ብዙ ጊዜ ግን ዛሬ ኦቨር ሆነ እኔ የምናገረው መልእክት ተከትሎ እሱ የሚያመጣቸው ነገሮች ቀጥታ አይናገርም እንጂ እንደ አሽሙር አርጎ ነው የሚናገረው አሁን እኔ ከቁጥጥሬ በላይ ስለሆነ ነው እነን የምናገረው ዮኒ ማኛው በጣም ይቅርታ እንትን ለሃለውኛ አወራላለሁ ይቅርታ
አሁን እኔ ሐሳቤን ልናገር እሱ የተመረከተውን ቪዲዮ ታይዋለ እኔም ከእግዚአብሔር ቃል አሁን የምናገረው ነገር ያነሳው እግዚአብሔር ቃል ነው ግን ሊማታ ይፈልገው የሆነ ነገር ነው ኖ እንደዚህ አይነት ነገር የለም የእግዚአብሔር ሰው መስሎ ቃላትን አሽሞን ሙኖ ትክክለኛ ሰው መስሎ እየታዩ ሰዎችን ማደንዘዝ አይቻለም ሐሰተኞችን ሐሰተኞች የምንለው አሁን የሚወራ ነባራዊ ሁኔታ ስለሆነ ሳይሆን ሐሰተኞች ስለሆኑ ነው ሐሰተኛ የሆነ ነገር ተመልክቶ ትክክለ ያልሆነ ነገር ተመልክቶ ዝም ማለት ጤነኛነት አይደለም አይደለም እቺ ነገር ብቻ ልንገራችሁ ምናልባት ስልኬ ሊዘጋብኝ እንትን ይያለ ስለሆነ እነዚህ የሚያወሩትን ሰዎች ስሙ እነዚህ ሰዎች የሚያወሩትን ሰዎች ስሙ ከቁጥር 19 ጀምሮ ለምባ እነርሱም ይህ ምንድነው አላቸው እነርሱም እንዲያሉት በእግዚአብሔርና በህዝቡ ፊት በህዝቡ ሁሉ ፊት በስራና በቃል ብርቱ ነብይ ስለነበረው ስለናዝሬቱ ኢየሱስ ነው ሞቶም የሚያወሩት ስለስራው ነው ሞቶም የሚያወሩት ስለስብከቱ ነው ይሄ ነገር አይወራ ይሄ ነገር መወራት የለበትም ይያለ ነው የኤማውስን መንገደኞች ይመስል እነሱ የጠወለጉት መንገዳቸውን ያጠወለጋቸው እንጂ ንግግራቸው አይደለም ኢየሱስ ሞቷል ብለው ሲናገሩ በዋናነት የነዚህ ሰዎች ንግግር ልናደንቅበት የምንችለው ቁጥር 19 ቃል ላይ ያለው ቃል በስራና በቃል ብርቱ ነብይ ስለነበረው ስለናዝሬቱ ኢየሱስ ነው በስራና በቃል ብርቱ ነው ብሎ ከሞተ በኋላ የሚመሰከርለት ማን ነው ኢየሱስ ክርስቶስን ያነሱት ያሉት በብርቱነቱ ነው በቃሉም ብርቱ ነው በስራውም ብርቱ ነው ይሄ ነው ይሄ ንግግራቸው ነው ኢየሱስ ክርስቶስን ካጠገባቸው ያመጣላቸው ኢየሱስ ክርስቶስን ካጠገባቸው እንዲገኙ ያደረጋቸው ይሄ ንግግራቸው ነው እሱ ግን ያለ የነበረው የኤማውስ መንገደኞችን ንግግር አትናገሩ እኔ ደግሞ ተናገሩ የሚያጠወልግ ነገር ካለ በመንገዳችሁ ላይ መጣውለግ ከገጠማችሁ ብርቱ የሆነውን በስራ ብርቱ የሆነውን በመግባር በንግግር ብርቱ የሆነውን ኢየሱስን አንሱና ተነጋገሩ ብዬ ነው የምናገረው የሚያደነዝዝ ነገር ካያችሁ ስህተት የሆነ ነገር ካያችሁ ለምን ይሄ ስህተት ሆነ ብላችሁ መናገር ኢየሱስን ካጠገባችሁ ያመጣላችኋል እንጂ አንዳንዶች እንደሚሉት የሽንፈት የስንፍና ንግግር አይደለም ወረድ ሲሉ አንዳንዶች እንደውም እናንተ ሄዳችሁ አንብቡት ሉቃስ 4 አንዳንዶች ከኛ መካከል ሄደው ተነስተዋል የለም አሉን ነገር ግን አላዩትም አሁንም ትክክለኛና ተገቢ ጥያቄ ነው የጠየቁት ለምን ሲባል የዚህ ሰው የኢየሱስ ክርስቶስ አስክሬን አለመኖሩን አይተው ሰዎች ነግረውናል ነገር ግን ለምን እንደው ብለው ሲባሉ የመለሱት መልስ ስለተነሳ ነው አሉን እንጂ አላዩትም ስለዚህ ባለማየታቸው ምክንያት ሌላ ጥያቄ ጠየቁ እነዚህ ሰዎች የጠየቁት ጥያቄ ኢየሱስ ክርስቶስ ከመካከላቸው እንዲ ነው ለስንቱ ተገለጠ ኢየሱስ ክርስቶስ ካላችሁ መጀመሪያ የተገለጠላቸው በዛ ስፍራ ያሉት ጥያቄ ጠይቀው የሄዱትን ሰዎች ነው እነ ጴጥሮስም አሳ ሊያጠምዱ ሄደው ነበር ነገር ግን ያለው ጥያቄያቸው ከክርስቶስ ኢየሱስ ጋር አገናኛቸው እንጂ ከክርስቶስ ኢየሱስ እንዲርቁ አላደረገ ዛሬ በእምነት ቤት ጥያቄን እንዳ ጠይቁ የተለያየ ጥቅስ እንደሚሰጧችሁ ሰዎች መልሱላቸው የኤማውስ መንገደኞች እየጠወለጉ የሄዱት በንግግራቸው ሳይሆን በመንገዳቸው ነው መንገዳቸው ፖዚሽናቸውን ትተዋል ፖዚሽናሊ ተነቃንቀዋል ያ ነገር ነው ዲስከሬጅ ያደረጋቸው ስለዚህ ንግግራቸው ግን ስለ ክርስቶስ ኢየሱስ የተናገሩ ትክክል ነው አሁን ዝም በሉ ብለው የሚሏችሁ ፖዚሽናችሁ እንዳትለቁ አሁንም እኔ ነግራችኋል ፖዚሽናችሁ እንዳትለቁ በእግዚአብሔር እግር ስር መገኘትን ከመስቀሉ በታች መደፋትን እንዳትተው ነገር ግን መጣየቅ ያለበትን ጥያቄ ጠይቁ እንዳትጠይቁ የሚያደርጓችሁ ከተማው ሁሉ የሚያወራበትን ነገር እናንተ ነባራዊ ነገር አስታችሁ መነጋገራችሁ እንደ ስህተት የተለያየ የማይገናኝ ጥቅስ የሚጠቅሱላችሁ ሰዎች ንገሯቸው ሌላ የተቀሰው ጥቅስ የጊያዝ ነው ጊያዝ አይኖቹ ስላልተከፈቱለት ጮኸ መጮሁ ስህተት አይደለም ክብር ለኢየሱስ ይሁን መጮሁ አይኖቹ እንዲከፈት አደረገለት ምናልባት ኤልሳ ለጊያዝ ያላደረገው ነገር ነው እዚህ ጋር ያደረገው ለምን ሲጮኋላ የረበሸን ያለው ስለዚህ የጊያዝ መጮ ስህተት አይደለም ዙሪያው ሰራይ ተመልክቶ አሁንም እኛ ምንጮው ጩኸት ትክክል ነው ኢየሱስ ክርስቶስ ሊወርድልን ይገባል ኢየሱስ ክርስቶስ ሊታይልን ይገባል ሌሎች ነገሮች እየታዩ ነው ሌሎች ነገሮች እየገዘፉብን ነው ሌሎች ነገሮች እየታዩ ስለሆነ በሚያስጮ ነገር ጮሃለው አሁንም አልጮህም ካልክ አለመጮ መብት ነው ሌሎች ግን እንዳይጮው ስተትን ስተት እንዳይሉ አፋቸውን ለማዘጋት የምታመጣውን የተሸቃቀጠ ወንጌል አቁም ብዬ እነግራለሁ እንደ ወንድም ነው የምናገረው እንግዲህ ይሄ ሐሜት አይደለም ፊት ለፊት ልታዩ ትችላለ ካየው በኋላ ደግሞ ባንተ በጣም በተለያየ ጊዜ በመታስተላልፋቸው ከመጻፍ ቅዱስ ተነስተ ሪፍሌክት በመታረጋቸው በግል ሐሳብ ኦፌንድድ ሆኛለሁ ትክክል አይደለም የመጻፍ ቅዱሱ ሐሳብ መነገር አለበት ይሄ እኔ ምንም ቢዝነስ የለኝም
ማንንም የማቀው በክርስቶስ ኢየሱስ ነው። ከክርስቶስ ኢየሱስ ሐሳብ ይወጣ ግን ወንጌልን ሐሜት የሚያደርግ ወንጌልን ተራወሬ የሚያደርግ ሰውዬ ሊጠነቀቅ ይገባዋል። ማንንም ሰው ወንጌል ሲነገር ወንጌል ወነት ነው። ያለ ወነት ወንጌል የለም። ያለ ወነት መንፈስ ቅዱስ የለም። ወነትን የማትናገሩ ከሆነ ይሄ የሚያሳየው እናንተም ከነዛ ሰዎች ጋር የምግባር ተካፋይ መሆናችሁ ነው። የምግባር ተካፋይ ላለ መሆናችሁ የምታሳዩት በዚህ ብቻ ነው። ስለዚህ ማንንም እኔ ላስደስት ማንንም ላስቀይም ወደዚህ አልመጣ። የምመጣበት ብቻኛ ፐርፐስ ወንጌል ወነት ነው። ልንገራችሁ አንዳንዶች ሳያምኑ ጌታ ኢየሱስ ክርስቶስን አያምኑ ብለው የምትሏቸው ሰዎች ይበልጧቸዋል። በእውነት ነው የምነግራችሁ፣ በጣም ይበልጧቸዋል። በእውነት እውነትን በመናገር ይበልጧቸዋል። አዎ አሁን ዮኒ ማኛውን ተመልከቱት። እውነትን የሚናገር ሰው ነው። ብዙ ሰዎች እብድ ነው የሚሉት እውነትን ስለሚናገር ነው። እብድ አይደለም፣ ጤነኛ ነው። እንደውም እኔ እንደሱ እብድ ብባል ደስ ይለኛል፣ እውነትን ተናግሬ። አዎ እውነትን መናገር አለብህ። እንዴ እዚህ ጋር እየዘረፈ እዚህ ጋር የሰው ሚስት እየዘረፈ እየደፈረ የሆነ ነገር እያደረገ ፓስተር ተብሎ የሆነ ሰሞን ብቻ ባንድራ ስለተወለበለበበት ትክክል ብለህ ልታጨበጭብለት አትችልም። ይሄ ከአጨብጫቢነት የዘለለ አይደለም። በቃ እንደውም እንደዚህ አይነት ውሸታሞችን ከምትሰሙ እውነትን የሚነግራችሁን ሰው ምንም ቢያማችሁም ስሙ፣ መስማት ካለባችሁ ስሙ። ስለዚህ እኔ አሁን ይኸው በጣም ብዙ የምመልስላችሁ መልስ አለ፣ ብዙ የምነግራችሁ ነገር አለ። ግን ስንቱን አንስቼ ስንቱን እንደምናገር አላውቅም። አሁን እንኳን ከመጡት ኮመንት ከሚጻፉት ነገሮች ተነስቼ ትክክለኛ ያልሆነ አመለካከት ላይ ሰው እንደተቀመጠ እኔ ትክክል ነኝ እያልኳችሁ አይደለም። መጽሐፍ ቅዱስ ትክክል ነው። መጽሐፍ ቅዱስ እውነት ነው። ትውልድ የጮኸበትን መልስ ያገኘበትን መንገድ ሄደ፣ ጮኸ፣ ጥያቄ ጠይቀ፣ መልስ እንዳታገኝ የሚያስተምር ይሄ ትክክል አይደለም ብሎ የሚል ምን አይነት ትምህርት ነው? እንዴ እንጠንቀቅ እንጂ እንደዚህ አይሰራም። ኖ አይሆንማ። እንደዚህ ኢየሱስ ጌታ ነው። ስለ ክርስቶስ ኢየሱስ ጌትነት ነው የምንናገረው። ሌላ ቢዝነስ የለንም። አዎ እውነትን እንናገራለን። ሌቦች ናቸው። ይሄ ጩኸት ደግሞ ከእግዚአብሔር ዘንድ መልስን የሚያስገኝልን ጩኸት ነው እንጂ አይ የኤማውስ መንገደኞች ጋር ነው ኢየሱስ የመጣው። ማን ጋር መጣ? እስቲ ሌላ ፐርሰናል ለብቻቸው አስራ ሁለቱን ካገኛቸው ውጪ ለብቻው የተገኘ ማን ነው? እስቲ ማርያምን አግኝቷል። ቅድስት ድንግል ማርያም እና እነ መቅደላዊት ማርያምን ሽቶ ይዘው ሲሄዱ አገኛቸው ለብቻቸው። ፍለጋቸው ጥሩ ስለነበር እነዚህም ሰዎች ወደ ኤማውስ መንገድ ሲሄዱ የሚነጋገሩት ነገር ትክክለኛ ስለሆነ ተገኘላቸው። መጠውለጋቸውን ያልወደደ ጌታ አለመለማቸው። በቃ ጥያቄያቸውን መለሰላቸው። ኢየሱስ ያድናል። ዛሬም እንዳትጠይቁ የሚያደርጓችሁ ኢየሱስ እንዳይገኝላችሁ እኛ አለንላችሁ በቃ ነው። በተዘዋዋሪ እኮ እኛ አለንላችሁ። ኖ የለህም። አንተ የክርስቶስ ኢየሱስን መልስ ልትመልስልኝ አትችልም። የኔን መልስ የሚመልሰው ኢየሱስ ነው። ስለዚህ ኢየሱስን እጠራዋለሁ፣ ኢየሱስን እናፍቀዋለሁ፣ እጠይቃለሁ። የት አለ? በቃልም ብርቱ የነበርክ እውነት ነው። ፐርስፔክቲቫቸው ይሄ አጠባበቃቸው ትክክል አልነበረ። ኢየሱስን ያዩበት እይታ ለአንድ ሀገር መንግስት የሚሆን መስሏቸው ነበረ። ኢየሱስ ግን ነው በአመለካከታቸው እንኳን አልፈረደም። ተገኘላቸው፣ መጣላቸው፣ ካጠገባቸው ሆነ። ኢየሱስ ክርስቶስ ልባቸውን አበራላቸው። እንዴ መጽሐፉን እኮ ሄዳችሁ ስትመለከቱት እንጀራ ቆርሶ ሲሰጣቸው እኮ ልባቸው የልቦናቸው አይኖች በሩ ይላል። ለማን ተደረገ ይሄ አሪፍ ነገር? ቶማስ አሁን ብዙ ጊዜ በመጥፎ ነገር ነው የምናርሰው። ቶማስ እኮ ጣቴን በእጆቹ ካልከተትኩኝ አላይም ብሎ ሳያዩ የሚያምኑ ብፁዓን ናቸው ካለው በኋላ አሳየው ነው የሚለው። ጥያቄን መጠየቅ ነውር አይደለም በእግዚአብሔር ዘንድ። እንደውም ጥያቄ ኖሮብህ ጥያቄ እንደሌለብህ ስትመላለስ ውሸታም ነህ አንተ። አዎ በሚያስጮህ ነገር ካልጮህ ነው ጉድ የሚፈራው። በሚያስጮህ ነገር መጮህ አለብህ እንጂ እግዚአብሔር ቤት ውሸት አይሰራም። እውነተኛ መሆን ዝም የማለቱን አቅም ካገኘ ዝም በል፣ ግን በሚጮህ ሰዎች አትፍረድ። እኔ አሁን የመጮህን አቅም አግኝቼ እየጮኩኝ ነው። ለምን አልተናገርክም ብዬው አላቅም፣ እግዚአብሔር በሚያውቀው። አያችሁ፣ እሱ ግን ይሄ ሾርኔ በሚመስል አሽሙር በሚመስል መንገድ የምንጮህን ሰዎች አታክል ያደረገንና ትክክለኛ ጥያቄ ነው ብለው ከእኛ ጋር የሚተባበሩትን ሰዎች ሊገፈትር፣ ሊያስወግድ፣ በእግዚአብሔር ቃል ሊያስበረግግ ፈለገ ነው። የቃሉ ሀሳብን ከፈለግ እንደዚህ ነው። ሌላ ቃል ፈልገ ስበክ፣ ሌላ ቃል ተናገር፣ ሌላ ቃል አምጣና በእግዚአብሔር ቃል እንነጋገር። ያነሳው የእግዚአብሔር ቃል ሰዎች አብዝተው እንዲጮሁ የሚያደርግ ነው እንጂ ጩኸታቸው እንዲቀንሱ የሚያደርግ አይደለም። ከጠወለጉበት ነገር መውጣት የሚችሉት ይህንን ጥያቄ ማንሳት ሲችሉ ነው። በርጣሜዎስን ታውቁታላችሁ። የዳዊት ልጅ ሆይ ማረኝ ማረኝ እያለ ሲጮ ዝም በል አሉት። እሱ ግን አብዝቶ ጮኸ ይላል። ለምን? የሚያስጮ ነገር አለበት፣ ማየት ነበረበት።
እነዚህ ሰዎች እኮ ያዩ ነው እንግዲህ እነሱ በሚያዩበት የማየት ሌቭል እስኪመጣ ድረስ በርተለሚውስ መጮ ነበረበት ዛሬ ጮታችንን ከንቱ የሚያደርጉ ተራ የሚያደርጉ የእግዚአብሔርን ቃል የሚሸቃቅጡ የሚበራሩ ሰዎች ብዙ ናቸው አንድ ተኩሉን ብቻ አይደለም ብዙ አነግራቸዋል የትኛውን ተናግሬቱን እንደምጨርስ ስላጣው ነው በጣም ብዙ የምንወዳቸው እኔ እወዳለሁ ብዬ እንኳን ብዙ ጊዜ የምናገርለት ሰው ይሄንን የእግዚአብሔርን ቃል ሲሸቃቅጣው ይቻዝኛለሁ ተጠንቀቁ ነግሬያቸዋለሁ እግዚአብሔር ነው ምስክሬ ሳሚ ስላንቺ ህይወት አይጠየቅም ማንንም ስላንተ ህይወት አይጠየቅም የእግዚአብሔርን ቃል እየሸቃቀጡ ጤፍነ ብለ አምኔ ገዛው ከጄሶ ጋር ከመናምን ጋር ተደባልቆ እንደቀረበልን ስጋህን ሳይሆን ነፍስን የሚገድል የተሸቃቀጠ ወንጌል እየቀረበልን ነው ይያልኩ ነው ይያልኩ ነው እኔ እግዚአብሔር አይኖቼን ከፍቶ ስላሳየ ከእግዚአብሔር ቃል አንጻር ልታታልለኝ አትችልም ከእግዚአብሔር ቃል አንጻር ይሄ የሚለው እንደዚህ ነው ብለ ልትሸውደኝ አትችልም የፈለገ የንግግር ቶኖች ቢያምሩ ድምጽናው ፍረ ብትመጣ እንዳስተዋይ ሰው ምናምን ይያልክ ብትናገር ልትሸውደኝ አትችልም የቃሉ ምብርት ለኔ ገብቶኛል ነገር ግን ህፃናቶች አሉ ንጹህ የቃሉ ኖተት ሊመኙ የሚገባቸው ህፃናቶች ሊያድጉ የሚገባቸው ህፃናቶች አሉ እነዚህ ህፃናቶች ያሰደብክ ነው ያለው ያሳሳትክ ነው ያለው ይሄ ለአንድ ሰው ለብዙ ሰዎች ነው መነግራችሁ አው ብዙ የእግዚአብሔርን ቃል የኤማውስ መንገደኞች እሰይ ደጋርጉ እንኳንም ያንን ጥያቄ አንስተው ተጠየቁ ያጠወለጋቸው መንገዳቸው ነው እንጂ ጥያቄያቸው አይደለም እንኳን ጠየቁ ክብር ለኢየሱስ ይሁን አው ስለዚህ ይሄንን ነገር ነው ምናቀ ብዙ ሰዎች አሉ ወንጌልን የሸቀጡ ወንጌልን የበረዙ እየበረዙ የሚሰብኩ ወንጌሉ ይሰበካል ጩ ከተባለ አብዝተጩ ጥያቄ አይተ እንዳላየ ማለፍ አትችልም ጠይቅ ጌታ ነው ምስክሬ ጥያቄ ጠየቅ ብሎ የሚጣላ ጌታ የለም ጥያቄን ጠይቅ በሚዲያም የምትሰብኩ በየቤቱም የምትሰብኩ አሁን ትውልዱ ያነሳውን ጥያቄ እንዳይጠይቅ ልታስፈራሩ የምትፈልጉ ሰዎች እናንተ ራሳችሁ ተጠንቀቁ ቴክር አዎ ምክንያቱም ትውልዱ ኢየሱስ ይመጣለታል እግዚአብሔር ነው ምስክሬ ይመጣለታል ለኤማውስ መንገደኞች እንደመጣ ኢየሱስ ለትውልዱ ይመጣል ጥያቄ ላለበት ትውልድ የዚህ ሰው እንባ ወደኔ ደረሰ የእስራኤል እንባ ወደኔ መጣ ብሎ እግዚአብሔር ሙሴን ወደ ግብጽ እንደላከው እንዲሁ የሚመጣ ጌታ አለ ጥያቄያችን አግባብነት ያለው ጥያቄ ነው አማኞች ነን አዎ አማኞች ነን ጥያቄያችን ግን የሚመለሰው በኢየሱስ ብቻ ወይንም ደግሞ ቤቱን እንልቀቅላችሁና የኛ ነው ብላችሁ ተንሰራፉበት ሌቦች ወንበዴዎች ገብቷል የእግዚአብሔር ቤት የንግድ ቤት አይደለም የእግዚአብሔር ቤት የኃጢያተኞች መከማቻ አይደለም ኃጢያተኞች ከገቡ የሚድኑበት ነው እንጂ ኃጢያታቸውን ገብተው ተንሰራፍተው ለኃጢያታቸው ላይሰንስ ተቀብለው የሚነቀነ እንደዚህ ብሎ የሚቀመጡበት አይደለም አይደለም ለምን መጣን አለበለዚያ አዛም እኮ በነጻነት ኃጢያትን ማድረግ እንችላለን በነጻነት መዘሞት ይቻላል በነጻነት መስረቅ ይቻላል ከርሞ ጥጃ አይነት ጨዋታ የሚጫወቱ ሰዎች አሉ አድሮ ቃሪያዎች የማይሻሻሉ ልክ እንደውም ወደ እግዚአብሔር ቤት ከመጡበት ጊዜ በላይ ኃጢያታቸውን ያበዙ በኃጢያታቸው በክፋታቸው የጨመሩ ሰዎች አሉ ስለዚህ ይሄ የሚያስጮ ነገር ነው እንጮሃለን አዎ መንፈሳችን ግን አይጠወልግም ለምን ፖዚሽናችንን ስላለቀቀን ወደ ኤማውስ ስላልወረድን አይወ አንወርድም ወደ ዓለም ወደ ግብጽ አንወርድም ወደ ኤማውስ አንወርድም ባለንበት ግን እንጮሃለን እነዚህ ሰዎች ስትጠወልጉ የምትሄዱትና የምትነጋገሩት ምንድነው እየጠወለጉ ነው የሚሄዱት የሚነጋገሩት ግን የድል ነገር ነው ስለዚህ ንግግራቸው አይደለም ከንቱነት መንገዳቸው ነው አሁን ንግግር ላይ አመጣውሱ የመንገዳቸውን ጥውለጋ ወደ ንግግር አመጣ ኖ አትሸቃቅጥ አትቀባባ እዚህ ጋር የጣወለጉት በመንገዳቸው እንጂ በንግግራቸው ንግግራቸውማ ኢየሱስን አመጣላቸው ይሄ ነው እነቱ ስንቱን እንደምተረጉምላችሁ አላቀም ቃሉን ስለማታነቡ ይሄንን ኦ ብሎ ወደ 300 ምናምን ሰው 400 ምናምን ሰው በጣም ብዙ ሺ ልክ ላይቭን ኢንድ ሲያረጋው 10000 ሰው አይቶታል 10000 ሰው አንድም የተቃወመው የለም ሁሉም አሜናው ስትቃወም ምናምን አይደለም የጣወለጉት በመንገዳቸው ነው ቃሉን አንብቡ ጥያቄያቸው ተገቢ ነው ትክክል ነው ኢየሱስ ክርስቶስ ለዛ ነው ትክክለኛ ጥያቄ ስለጠየቁ ከብሉይ ኪዳን ጀምሮ አሳያቸው ሄዳችሁ ሉቃስ 14 አንብቡ ከብሉይ ኪዳን ጀምሮ አነበበላቸው ታሪኩን ነገራቸው እንደዚህ የተባለውን ለምን ትክክላቸው ትክክለኛ ጥያቄ ስለሆነ ጥያቄያቸው ዛሬም ጥያቄያችን እንዳይመለስ በመጠውለግ ብቻ እንደ ባይዘው ምንም አይሏችሁ እንደዚህ አይነት አስተማሪዎች ከእግዚአብሔር ቤት ወጣችሁ በመንገዳችሁ የጠወለጋችሁ ስትሄዱ ምንም አይሏችሁ የሚናገሯችሁ መቼ መሰላችሁ የሚናገሯችሁ ልክ ፖዚሽናችሁ ላይ ቆማችሁ ጥያቄ ስትጠይቁ ነው
አያችሁ ጥያቄያችሁ መልስን ያመጣላችኋል መንገዳችሁን ግን ስትለቁ ተጠወልጋላችሁ ጥውላጌ የሚመጣው መንገድን በመልቀቅ ነው ኢየሱስ ያድናል ኢየሱስ ለዘላለም ጌታ ነው አዎ ይሄ ነው እውነቱ የምንነጋገረው እውነት ነው ተጠንቀቁ እግዚአብሔርን ፈልጉ ጥያቄያችሁን ጠይቁ ቦታችሁን እንዳትለቁ ቦታችሁ ላይ ሁኑ የሚያጠወልገው መጠየቅ ሳይሆን ቦታ መልቀቅ ወዳጃችኋል መልካም ጊዜ በጣም ብዙ የተዘጋጀውባቸው ነገሮች አሉ ባጭር ሰዓት ላይ መጣውት እንዳያችሁኝ ስለዚህ መሄድ አለብኝ በሌላ ጊዜ እንገናኛለን ተባረኩልኝ መልካም ቀን ባይ